የተባበሩት የአማራ በጎአድራጎት ማህበር ተመሰረተ። በአምቻና በጋብቻ ተሳስረው የሚኖሩ ህዝቦችን ያቀፈ ነው የተባለው የተባበሩት የአማራ በጎአድራጎት ማህበር የመጀመሪያ ጠቅላላ ጉባኤውን በትላንትናው ዕለት አከናውኗል። በጉባኤው ላይም ረዳት ፕሮፌሰር ሲሳይ አውግቸው ማህበሩን በተመለከተ ማብራሪያ ሰጥተዋል። የተባበሩት አማራ ሚለው በመሰረታዊነት አማራ አገውን ቅማንትን አርጎባን የኦሮሞ ብሔረሰብ አስተዳደርንና ሌሎችንም በአምቻ ጋብቻ በማህበራዊ ትስስር በማህበር በድግ በቁብ በሐዘንና በደስታ በጉርብትና ተሳስረው ተጋምደው የሚኖሩ ህዝቦችን ማለት ነው። ስለዚህ አማራ ክልል እንደምታውቁት ብዙ ብሔር ብሔረሰቦች ይኖራሉ። እነሱን ማቀፍ አለበት ይህ ማህበር ብለን እናምናለን። ስለዚህ የተባበሩት የሚለውን ስያሜ የሰጠነው 3 4 5 ድርጅቶች ወደ አንድ መምጣታቸውን ለማሳየት ሳይሆን ልዩ ልዩ ማንነት ያላቸው አካላት በአማራ ክልል ውስጥ የሚኖሩ ከአማራ ክልል ውጭም የሚኖሩ ይሄንን ማህበር በእውቀት በጉልበት ለመደገፍ ፈቃደኛ የሆኑ ሰዎችን አካታችነቱን ለማሳየት ነው። በዚህ ሐሳቢ ማሻሻያ እናደርግበት እንችላለን። ስለዚህ በዚህ ሰነድ የተባበሩት አማራ ማለት ከአማራ ክልል ውጭ በየትኛው ማካባቢ የሚኖሩትን የህብረተሰብ ክፍሎችንም ይጨምራል። የአማራ ህዝብ ሲባል በአማራ ክልል ውስጥ የሚገኙ ብሔረሰቦችንና ከክልል ውጭ የሚገኙውንም አማራና በክልል ውስጥ የሚገኙ ብሔረሰብ ተወላጆችንም ያካትታል። ስለዚህ በዋናነት እናምነው ይሄ ማህበር ዩናይትድ ከተባለ ዲቫይሲቭ መሆን የለበትም። ሁሉንም ማካተት አለበት። አኮሞዴቲቭ መሆን አለበት። ሁሉንም መያዝ አለበት። ስንተባበር ደግሞ ክልላችንንም ሀገራችንንም መለወጥ የሚችል ማህበር ማቆም እንችላለን የሚል ታሳቢ ተደርጎ የተሰጠ ስያሜ ነው። የተባበሩት የአማራ በጎአድራጎት ማህበር ጠቅላላ ጉባኤ ላይ ከተሳታፊዎች የተለያዩ አስተያየቶች ተሰንዝረዋል። ከነዚህ መካከለም በአማራ ስም መደራጀት እንደ ወንጀል እያስፈረጀ ቢሆንም ይህንን ተቋቁመን እናልፈዋለን የሚሉና ሌሎች ሐሳቦችም በጠቅላላ ጉባኤው ላይ ተሰንዝረዋል። ይህን 4 ዓመት ነው አማራው በአማራነቱ ሲሞት ሲገደል ሲታሰር የነበረው ንብረቱን በሙሉ ሲያጣ ያየውበት ይህ 4 ዓመት ነው። ይህን ህዝብ ከአካባቢው የተፈናቀለና ከቤተሰቦቹ እያራቁ ሲያስሩት ወገናችን ለምን ይሳደዳል ብለን ለመጠየቅ እንኳን ማህበር አቋቁምን። የጽዋ ማህበር እኛ አቋቋምንና እስረኞችን ለመጠየቅ በየቤተክርስቲያኑ ስንሰበሰብ አትሰበሰቡም ተነሱ፣ የወቅቱ የነበሩ በየቤተክርስቲያኑ የተሰገሰጉ የጊዜው ሀድሮች አትሰበሰቡም፣ እኛ እኮ ጽዋ ነው የምንጠጣው፣ ሃይማኖት እስረኞችን ጠይቁ የተቸገረን ጠይቅ ይላል። ስለዚህ ጽዋን የምንጠጣው ስንል እንቢ ካላችሁ በደህንነት ደውለን እናሳስራችኋለን የሚባል ዘመን ያሳለፍ ነው እና እኔ ከዚህ በፊት አማራው የበጎ አድራጎት ማህበር አለው ቢሉኝ አላምንም። ምክንያቱም ያልገባንበት ያላየንበት የተቸገረበት ቦታ ብዙ ቦታ ስለሄድ የደረሰለው ስለሌለ፣ ስለዚህ ሰዓትን ለመቆጣጠር ግን በዋናነት በርኩልን ከጎናችሁ ነን። የዛሬው ሰው ማነስ አለማነስ አይደለም፣ ትንሽ ነገር ይሰራል። በእርግጠኝነት ብዙ ነገር አይተንም ስለሆነ በትንሽ መስራት ይቻላል። መሆን የምንችለውን መሆን ስላልቻለ ነው። በጎ ለማድረግ ደግሞ ግዴታ ባለሀብት መሆን አይደለም የሚጠበቀው። የወገኔ ደም ደሜ ነው፣ የወገኔ መንገላታት የኔ ነው፣ መሰቃየቱ ስቅይቱ የኔ ነው ካል ድሃም ሆነን ወገናችን ማዳን እንችላለን። በርቱልን፣ እንወዳቸዋለን። በጠላትነት የሚፈረጅበት ዘመን ላይ ያለ ነውና እሱን መሻገር ግድ ነው የሚለው ማን ነው የሚያሻግረው የሚለው ሁላችንም መሆን መቻል አለበት። ስለዚህ ይሄ እጅግ በጣም የተቀደሰ ትክክለኛ ወቅቱን የጠበቀና በጣም አስፈላጊ በሆነበት ሰዓት ላይ የመጣ ማህበር ስለሆነ በግሌ እጅግ በጣም ደስ ብሎኛል። ማህበሩም ከዚህ በበለጠ አሰባስቦ ያሰራናል የሚል ተስፋ አለኝ። እኔ በጣም ደስ ነው ያለኝ፣ ጥሩ ነው የሚል ነገር ነው ያለኝ። ምናልባት ማሳሰቢያ መስጠት የምፈልገው አሁንም ቢሆን ያጋጥሙናል ብለን ያስቀመጥናቸው ችግሮች ላይ ነው ትልቅ ትኩረት ሰጥተን እነሱን ኦቨርካም ማድረግ የምንችልበት መንገድ ላይ መስራት መቻል ያለብን። ሁሉም አማራ እንዲደራጅ አይፈልግም። ፍራንክሊ ስፒኪንግ ያው እያያችሁትም ስለሆነ ማለት ነው። በአማራ ስም እንድንደራጅ የማይፈልግበት ወቅት ነው ያለው። በአማራ ስም የተደራጀ ሁሉ በጠላትነት የሚፈረጅበት ነው ያለው።
ይሄ ጥላትነት የሚፈረጅበት ወገን ደግሞ ከሌላው ማህበረሰብ ከሌላው ተቃራኒ ከሆነው አካባቢ ብቻ ሳይሆን ከኛ ከአማራው አካባቢ በጣም በተለያየ ሚዲያም ያዳመጥ ነው ስለሆነ ማለት መውረድ ነው ይላሉ፣ ቁልቁለት መሄድ ነው ይላሉ፣ ዝቅ ማለት ነው ይላሉ። ስለዚህ ይሄ እንቅፋት ነው፣ ይሄን ሁሉ አስተሳሰብ ነው ልንሻገር የሚገባና ይሄ ከባድ የሆነ ስራ ነው። ለተወሰኑ የኮሚቴ ኃላፊነት ብቻ የምንሰጠው ነገር አይደለም። ስለዚህ በተቻለ ቀን አቅም ከዛሬ ጀምሮ በርካታ የሆኑ እንቅስቃሴዎችን በጋራ አብረን እንሰራለን ለማለት ነው። አመሰግናለሁ። በጎአድራጎት ድርጅት መስርተውታል። አሁን ምንም ነገር የሚያስፈራንም ምንም የሚያደርገንም ነገር የለም። የሚመጣውን ነገርም እንቋቋመዋለን እንዳስፈላጊነቱ። ይህን ነገር ተቋቁመን ግን ይህን ነገር በፍጥነት እንዲገፋ ማድረግ በተለያዩ ምክንያቶች ከመኖሪያ ቀያቸው የተፈናቀሉ አማራዎችን ለማገዝ ለመርዳት ያለመ ነው ያሉት ደግሞ የማህበሩ መስራች አባል የሆኑት አቶ እንዳልካቸው አድማሱ ናቸው። የተባበሩት አማራ በጎ አድራጎት ድርጅት ዋናው አላማው በተለያዩ ምክንያቶች ከአካባቢያቸው የተፈናቀሉ የአማራ ተወላጆችን ሰብአዊ ድጋፍ እንዲሁም የተለያዩ ድጋፎችን የማድረግ አንድምታን ይዞ ለመቋቋም የበቃ ድርጅት ነው። እንዳየው በመድረኩ እንደተገለጸው የተለያዩ የራሱ የሆኑ አመክንዮዎች አሉት። ዋናው አመክንዮ በጊዜያዊ ሁኔታ ከአካባቢያቸው የተፈናቀሉ ዜጎችን የማገዝ የመርዳት ዋና ዓላማ ይዞ እየተነሳ ነው። ማህበሩም አቃፊ ማህበር ነው። ሁሉንም ሰዎች ለሰው መርዳት የሚፈልግ ማንኛውም ሰው በዚህ ማህበር ታቅፎ እገዛ ማድረግ ይችላል የሚል እምነት ይዘን የተነሳ ነው። ማህበሩን ማቋቋም ዋና ያስፈለገው አሁን ባሉ በተለያዩ ምክንያቶች የአማራ ህዝብ ከተለያዩ ቦታዎች እየተፈናቀለ ይገኛል። ይህን ተከትሎ ደግሞ ተደራጅቶ ሰብአዊም ድጋፍ ወይም የተለያዩ ድጋፎችን የሚያደርግ በዋናነት ድርጅት የለም። አሉ የምንላቸው እንደ አመልድ እንደ አልማ ያሉት በአካባቢያቸው ብቻ በክልሉ ብቻ ያሉ ተወላጆችን የሚረዱ ሆኖ በመገኘቱ ከክልላቸው ውጭ ያሉ ሰዎች ነው ብዙ ጥቃት እየደረሰባቸው ያሉ። እነሱን ለማገዝ በዋናነት ታስቦ የተመሰረተ ድርጅት ነው። ድርጅት ይህም በጎ ሀሳብ የተወሰኑ ሰዎች ነው የሚጀምሩት። ያን በጎ ሀሳብ በተለያዩ መንገዶች እያሰራጨ ሰው ማሰባሰብ ሌላው ስራ ይሆናል። አደራጅ ኮሚቴው እንዳልኩ እዛ ውስጥ እኔም ስላለሁ ይህን ሀሳብ ለስድስት ወር ያክል ሲያንሸራሽሮ ቆይቷል። በተቻለ መንገድ በኤሌክትሮኒክ ሚዲያዎችም በሰውም ለማሰራጨት ሞክረናል። ምናልባት ቀኑ ዛሬ እሁድም በመሆኑ በዓልም በመሆኑ በዛ ምክንያት ይመስለኛል ሰው ያነሰው እንጂ አብዛኛው ሰው በጎ ነገር ነው። ማንንም በፖለቲካ አመለካከቱ ወይም በሌላ ነገር የሚያስፈርጅ ነገር የለውም። ሰውን ለመርዳት ሰው መሆን በቂ ነው በሚለው አስተሳሰብ ብቻ ተነሳስተን ችግር የደረሰባቸውን ሰዎች እናግዝ የሚል አላማ ነው ያለው። የተባበሩት የአማራ በጎ አድራጎት ድርጅት ማህበር የአደራጅ ኮሚቴ ሊቀመንበር ዶክተር ሲሳይ መንግስቴ ማህበሩ አማራጭ እንዲሆን የታሰበ ነው ብለዋል። አንድን ህዝብ ያው በተለያየ መልኩ ማደራጀት የራሱ ጫና ይኖረዋል። ግን ሁሉም ሰው ደግሞ በአንድ ድርጅት ብቻ አይሰባሰብም። ስለዚህ አማራጭ እንዲኖረውም ለማድረግ ነው። የአልማ አሁን በሚሊዮኖች የሚቆጠሩ አባላት አሉት። በቂ አይደለም። ከዚህ በላይ መስራት አለበት። ከዚህ በላይ ሁሉንም አማራ ማሳተፍ አለበት። በተለያዩ መድረኮች እኔ ይህን ስናገሩ ኑር ያለው ከተሳታፊዎች መካከል ጋዜጠኛ ታዲዮስ ታንቱ በዚህ ጉባኤ ላይ በራሳቸው ተነሳሽነት ለመሳተፍና አባል ለመሆን መምጣታቸውን ተናግረው የማህበሩን አስፈላጊነት እንዲህ ሲሉ አብራርተዋል። በመሰረቱ እኔ አማራ አይደለሁም፣ ግን አማራ ለሚያደርገው መልካም እንቅስቃሴ ሁሉ ተባባሪ ነኝ። የዛሬው ጉባኤ የተባበሩት የአማራ ህዝብ በጎ አድራጎት ማህበር መስራች ጉባኤ ነው። እኔም ከመስራች ጉባኤ አባላት አንዱ ሆኜ ነው እዚህ የተገኘሁት። እንደምታውቀው የአማራ ህዝብ በየቦታው እየተፈናቀለ ነው፣ እየተገደለ ነው። አለሁልህ የሚል የለውም። አማራ መፈናቀል የጀመረው አሁን ቅርብ ጊዜ ሳይሆን ከ1983 ዓመተ ምህረት አንስቶ መንግስታዊ ድጋፍ እየተሰጠው እየተገደለ እየታረደ እርጉዟም ሆዷ ተቀዶ የትም እየተጣለች ሴቶችም እየተደፈሩ አሮጊቶች፣ ሽማግሌዎች፣ መነኩሳት ሳይቀሩ በቤተ ክርስቲያን ውስጥ ሁሉ እየተገደሉ ነው። እና አማራ ድሮ ሀገር ይጠብቃል፣ ህዝብ ያስተባብራል፣ ያስተዳድራል፣
ፍትህ ይሰጣል፣ ዳኝነት ያያል፣ ትምህርት ያስተምራል እንጂ ህዝቡ ጎሳዎችን የገፋበት ጊዜ፣ ልዩ ልዩ የኢትዮጵያ ዘሮችን ያጠቃበት ጊዜ እኔ አልሰማሁም። ለምን ያጠቃል? ራሱ አስተዳዳሪ ከሆነ መሪ ከሆነ ይመራል ያስተዳድራል እንጂ ሰው ሰውን እኮ የሚያጠቀው የበታችነት ስሜት ከተሰማው ይሄ ያሸንፈኛል በጊዜ ላጥፈው ብሎ ነው። ስለዚህ እሱ ሀገር አስተዳዳሪ ከሆነ መሪ ከሆነ ሌላውን ለምን ይጎዳዋል? ይሄ ሎጂካሊ ሲታይ አብሮ አይሄድም። ይሄ አሁን ከቅርብ ጊዜ ወዲህ የራሳቸው ድብቅ አላማ ያላቸው ሰዎች በኢትዮጵያ ልዩ ልዩ ዘሮች መካከል የዘሩት መርዝ ነው። ጭንቅላታችን የሚገባውን ያህል ለማሰብ አለመቻሉ በ1983 ዓመተ ምህረት አዲስ የመጡ የወንበዴ ቡድን አባላት ኤርትራን አስገንጥለው ወደ መሃል አገር የዘለቁትና ጊዜ የሰጣቸው በዛን ጊዜ ህዝቡን በዚህ መልኩ ቀስቅሰዋል። አማራ ለመቶ ዓመታት ረግጦ ገዝቶሃል፣ መሬትህን ወስዶብሃል፣ ንብረትህን ቀምቶሃል፣ ባሪያ አድርጎ ገዝቶሃል፣ ቋንቋህን ባህልህን ንቀው እንዲጠፋ አድርገው የአማርኛ እንድትማሩ አድርገዋል፣ ሃይማኖታቸውን አማሮች እናንተ እንድትቀበሉ በግድ ጭነውባቸዋል ብለው ያሉትን በሞኝ አእምሯችን ዝም ብለን ተቀብለን እየተነዳን የሌሎች መሳሪያ ሆነን ኖረናል። አማራ ከሌላው የኢትዮጵያ ህዝብ የተለየ ህይወት የኖረበት ጊዜ አልነበረም። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።